سلام ديت ناتشو هي موابيا بروغراماتشن نو زاري ليت يالا نگري زن لاتشو كربنال عبران نيو تكتلوين سلام إيه هاي سلام نو عفوميا بقلالو إنش عفوميا عندو كزابير مسكن هي زيني تسرى زيني تسرى عرباكش مولوس فيتو everything كلو نگر I'm going to go to the house. ስለዚህ ትሬ ቃን ከተቀበላችሁ በኋላ ሙሉ ስራው እዚህ ነው ማለት ነው የሚያልቀው? አዎ ኤክዛክትሊ አዎ ይሄ አሁን እየተሰራ ያለ ቀቢስ ነው ምን ሰራቸው ልብሶች ካስተሜድ ናቸው ማለትም በልክሽ ነው የምንሰራው ሶ እንደፈለግሽው አንቺ በመረጥሽው ዲዛይን በልክሽ ነው የምንሰራው ማለት ነው ይሄ አሁን እየሰራ ነው ያለው ቀቢስ ነው ይሄ እንዳለ በእጅ ነው የተሰራው እዚህ ነው የሰራ ነው በእጅ ዋው በጣም የሚያምረው እንደውም ትክስም ጠቅ ይመስለኛል በጣም የሚያምረው አዎ ያ I'm going to go to the house. ተደራርቦ ነው የሚመጣው ሄ ኤፌክት ያ በጣም ነው የሚያምረው በጣም ወድጃለሁ ነው ያለ ሳይዝ ኢቭን ያላለቀ ሆኖ እንደሚያምር ከሆነ ደግሞ ማሰብ ነው ሲያለቀና በሳይዙ ደግሞ ከስተም ይሆን ነው ለተሰራለት ሰው ያ ፐርፌክት እንደሚሆን እንግዲህ አንቺ ለሰርግሽ ትመጫለሽ ብለን እናስባለን እንሰራልሻለን በሳይዝ በደም ደስ ይለኛል ቶሎ እንዳገባ አልታረብኝ I'm going to go to the design. So,
ሃይ ስኩል ግራጁዌሽን ልብሴን ራሴ ዲዛይን ያረኩት አክስቴ ሰፋችልኝ ሶ በዛ ነው ጀመርኩት ሶ ከዛ በኋላ ወደ ቢዝነሱ ገባው ትንሽ ከባድ ነበር and then የጓደኛዬ ሰርክ ለሷ ነው መጀመሪያ ሙሽራ ቀሚስ የሰራሁት ከዛ በዛው ኮንፊደንስ ኤን ቢልድ አረኩኝ በዛው ቀጠልኩኝ ዋው በጣም ደስ ይላል ከዛ ነው ማለት ነው በደንብ አትኩረሽ አሁን ራሱን የቻለ ቬሎቻ ዲዛይን የሚያርግ ነገር ይያሳ በጣም ጥሩ እንግዲህ ቬሎ ዲዛይን ማድረግ በብዛት አልተለመደም አይደል እንደምናየው ቬሎ ወይ መከራይት ወይ ከውጪ ማስመጣት ነው እንጂ ዲዛይን ማድረግ አልተለመደምና የሚያስፈልጉት ዋና ዋና ግብአቶች ምንድናቸው አንቺ ስኬት ነው አቅርቦት የምታገኘው ያው የሚያስፈልጉት ጨርቆች ናቸው አክሰሰሪዎች ዚፐር ምናምን ነው ምናስመጣው ሁሉ ነገር ከዱባይ ወይ ከተርኪ ወይ ከህንድ ነው የተለያየ አይነት ጨርቆች አሉን በእጅ የሚሰሩ ጨርቆች አሉን ያ ደግሞ በማሽን ዲመሜትር የሚሸጡ ጨርቆች አሉ ስለዚህ ከውጪ ነው በብዛት ግብአቶቹ የሚመጡት ማለት ነው ላንቺ ቋሚ የሆነ አቅርቦት የምታገኝበት አለ ማለት ነው አሁን ሰው ካዘዘ በኋላ አቅርቦት አጥቶ ምናምን የሚንገላታበት አይነት ሁኔታ አይኖርም ማለት ነው እኛ ጋር አይኖርም ግን እኛ ከሰፕላየሮቻችን ጋር ከተነጋገርን በኋላ የሚያመጣልን ሰው አለ በየጊዜው በጣም ጥሩ እንግዲህ እንዳየሁት ይሄኛው የሚሰራበት የመስሪያ ቦታ ነው አይደለ እንዴት ነው ደንበኞችሽ ጋር የምትገናኙ ሌላ የመሸጫ ቦታ አለሽ ወይስ ሌላ መንገድ አለ አንቺ ከደንበኞችሽ ጋር የምትገናኙበት እኛ የምንገናኘው በኢንስታግራም ነው ሜይንሊ እዛ ላይ ያነጋግሩንና ወዲያ አፖይንትመንት ይሰጣቸዋል ከዛ በኋላ የሆነ ሰዓት አለ በዛ ሰዓት መጥተው ከኛ ጋር ማውራት ይችላሉ የተለያየ አይነት ጨርቅ እናሳያቸዋለን የተለያየ አይነት ዲዛይን እናስመርጣቸዋለን ከዛ ሳምፕል እንሰራለን ሶ ሳምፕሉ ምን ሰራ ባቡጀሪ ነው ባቡጀሪን ሰራና ይወዱታል አይወዱትና የሚለውን ነገር ለማየት ከዚህ ሙሽራ ቀሚስ አንድ ሙሽራ ቀሚስ ነው ትለብሹ ኦር ሜቢ ሁለት ልክነሻ ሶ ማያምር ነገር ከሆነ ኤክስፐንሲቭ ጨርቅ ላይ ከሰራ ነው በኋላ የተበላሸ ነገር ቢሆን መመለስ ይከብደናል ሶ ባቡጀሪ ረከስ ባለ ጨርቅ ማለት ነው ከሰራን በኋላ ከወደዱት በኋላ ዊ ኮንቲኒው እናረጋለን በዋናው ጨርቅ አው በጣም ደስ ይላል እንደዚህ የሚሞክሩበት ሁኔታ መኖሩ ምክንያቱም እንዳልኩሽ ያው ያልተለመደ ነገር ስለሆነ እንዲ ቀድመው አይተው አመስጠት የሚፈልጉትን አስተያየት ሰጥተው መቀጠሉስ በጣም ደስ ይላል ማለት ነው እንግዲህ በዋንኝነት የትኛውን አይነት የቬሎ አይነት ነው ደንበኞቹም ይመርጡት ያው ዩዥሊ ሁለት አይነት ቬሎ ነው ወይ መርሜድ ነው የሚመርጡት ወይ ደግሞ ቦጋም ወይ ኤ ላይን ድረስ ነው የሚመርጡት ኦኬ ከዛ ውጪ ትንሽ ሰው ነው ሌላ ዲዛይን የሚመርጠው ዋጋው እንዴት ነው ተመጣጣኝ ነው ወይ ለማሰፋት ማለት ነው አዎ ፕራይስ እኛ ጋር የሚጀምረው ማለት ሲምፕል ድረስ የሚጀምረው ከ37000 ጀምሮ ነው ከዛ በኋላ አኮርዲንግ ሜቢ በጀት ተሰራ ጨርቅ ሊፈልጉ ይችላሉ ኦር ሜቢ እኛ ራሳችን በጅ መስራት ያለብን ነገር ሊኖር ይችላል ኦር ደግሞ ጨርቁ በጣም ኤክስፐንሲቭ ጨርቅ ሊመርጡ ስለሚችል ቤዝድ ኦን ዳት እየጨመረ ይሄዳል ወይ ደግሞ ባልኩሽ ዋጋ ሊሰራ ይችላል ስለዚህ እንደሚመርጡ ጨርቅና እንደ እጅ ስራው ብዛት ነው ዋጋው እንደ ዲዛይን አዎ እንደ ዲዛይናቸው በምን ያህል ጊዜ ይደርሳል አንድ ትዛዝ በጣም በቶሎ ደረሰ ከተባለ ማለት ነው በጣም ባጭሩ ከሆነ አንድ ወር ከ15 ቀን ዩዥሊ ምን ነው ስለው ኦኬ ግን እንደ ስራው ነው እንዳልኩሽ የበዛ ነገር ስራ ካለው 2 ወር 3 ወርም ሊወስድ ይችላል ስለዚህ ሰርግ ቀድሞ በጣም ረጅም ጊዜ መታቀድ አለበት ማለት ነው እዚህ ማሰፋት ከተፈለገ። ኦኬ ደስ ይላል። ጥሩ በአጠቃላይ ደግሞ አሁን የቬሎ ዲዛይኑን ከጀመርሽ በጣም ፈትኖኛል የምትዩ አስቸጋሪ ነበር የምትዩ ነገር ምንድነው? ጨርቅ ነው። ጨርቅ በጣም ያስቸግራል። አዎ ማስገባት ያስቸግረናል። በቃ እንዴት ነው? ቶሎ ነው ደግሞ የሚያልቀው። ይመጣል ቶሎ ያልቃል። ሶ ለመላክ ደግሞ ስጀስት አክሰሰሪዎቹንም ለማምጣት ሁሉ ነገር ለማምጣት ይከብዳል። ስለዚህ ያው ያቀርቡት ጉዳይ ማለት ነው። ኤግዛክትሊ። ኦኬ። አሁን ባለንበት ሲቹዌሽን እቃ ማምጣት ትንሽ ይከብዳል። ሶ እዛ ላይ ትንሽ ይከብዳል። ያው ብዙ ጊዜ የአንዳንድ ስራዎች የመጀመሪያ ጀማሪ ወይም ደግሞ ደፍረሽ ስትገቢ እንደዛ አይነት ቻሌንጆች የሚጠበቁ ናቸው መሰለኝ አይደል? አዎ ልክ ነው። እስኪ በአጠቃላይ ደግሞ እቅድሽ ምንድነው አንቺ? አሁን በዚህ ስራ መቀጠሉ ላይ ምን ምንድነው አቅደሽ ማስፋቱ ላይ ምንድነው ያሰብሽ? ሬንታልም መጀመር ፈልጋለሁ ራሴ ሰርቼ እዚሁ። ኦኬ። ሬንታልም መጀመር ፈልጋለሁ ቤቱን ማስፋት ፈልጋለሁ you know this is a small space ለቬሎ ማስፋት ፈልጋለሁ ብዙ ሰራተኞችን ማምጣት ፈልጋለሁ ሰውን ማስተማር ፈልጋለሁ እኔ ብቻዬን ቬሎ መስራት አልፈልግም። ያ ደስ ይላል በጣም አንደኛ ያለው ብዙ ሰው የሚስራ ድል ትፈጥሪያለሽ ማከራይቱ የሚለው ደግሞ የሁሉንም ሰው ሀቅም ያገናዘበ ይሆናል ማለት ነው በአጠቃላይ እንዳልሽ እሱም በጣም ወድጃለሁ እኔ ማከራይቱ የሚለው ማሰብ ደስ ይላል እንግዲህ ብዙ እንጠብቃለን ለተመልካቾቻችን ለደንበኞች ማለት የምትፈልጊው ነገር ካለ እስኪ በመጨረሻ ፎሚ መታችሁ ጎብኙን
ለቬንስ ታወር ጋዜቦ አደባባይ ጋር እንገኛለን አንደኛ ፎቅ ላይ በኢንስታግራማችን ደግሞ አፎን በሚል ስም ገብታችሁ ስራዎቻችንን ይውል ቴንክ ዩ በጣም ጥሩ እናመሰግናለን አፎሚ እንግዲህ ኔም ታገባ አመጣለሁ ለምታረፍ ከበኛለሽ ኦፍ ኮርስ ነይ እሺ እንግዲህ ተመልካቾቻችን ዛሬ በዚህ በከተማችን በአዲስ አበባ ውስጥ ቬሎ ከኪራይ አልፎ ከውጭ ከመምጣት አልፎ እዚሁ ሲሰራ እዚሁ ዲዛይን ሲደረግ አይተናል። አሪፍ ቆይታ እንዳሳለፋችሁ ተስፋ አደርጋለሁ። በሌላ የመዋቢያ ፕሮግራማችን እስክንገናኝ ድረስ ሰላም።